ሀገሬ ጥቁር ጨርቅ ጥጡን በደም ውሃ አብቅለው ሲያበቁ በጥይት ባፈሙዝ ምስኪን እየወቁ ካበቀሉት ጥጥ ላይ ነጭ መገነዣ ከፈን የሰሩለት በምትኩ ደግሞ ለዚች ምስኪን ሀገር ጥቁር አለበሷት። ንጹሃንን ገለው በድምጽ ማጉያቸው ለሀገሬ ወጥተው ልጆችሽ ሞተዋል እያሉ መርዶ የሚያረዱት አርጂዎቹ ናቸው። ልጆቿ ሳይደርሱ እሷማ እንዴት አታርፍ በየዘመናቱ ጥቁር እየለበሰች የባንዲራውን ቀለም ወይ ቀይራው ባረፈች። የወላድ መካን ሁል ጊዜ ዋይታ ምናልባት ሳናቀው ተቆጥተው ሲሆን የሰማዩ ጌታ ሁል ጊዜ ሐዘን ሁል ጊዜ ማስለቀስ ለዜጎቿ ሁሉ መገነዣ ከፈን ለአንቺ ጥቁር መልበስ መቼ ነው የሚያበቃው? ልጅና ዲቃላ ለይተን የምናውቀው በምስራቅ በምዕራብ በሰሜን በደቡብ በቆላ በደጋው እያለ ሃይማኖት የደም አደረጉት የጸሎቱን መሬት ሀገሬ ጥቁር ልብስ ሁልጊዜ መልበሱን ስቆ ለማስለቀስ በወንድም እጅ መሞት በለቅሶ ድንኳን ላይ ራስን ለማንገስ ለፈሽታ መደገስ ሀገሬ ጥቁር ልብስ ይብቃ እሱ እንዲልሽ ትቢያሽን ነስንሺ ከመንበር ዙፋን ላይ ከአምላክ እግር ስር ወርደሽ ተቀመጪ የባሰ ሳይመጣ ወንበር ተለውጦ ጥቁር እንደለበሽ መነሳት አቅቶሽ አቅላይ ሳትቀመጭ እፍረቱን ተይና ገመናሽን ይዘሽ አደባባይ ውጪ ጥቁር እንደለበሽ